እንዴት ናችሁ? አማን ነው? ሁሉ ሰላም? ሳይ ታራስ እንዴት ነህ? ሁሉ ሰላም? ከስንት ዓመት በኋላ አስታውሳለሁ አንድ ነገር። አንተ አታስታውስም? ረጅም ጊዜ ሆነ? ረጅም ጊዜ አንድ ታሪክ አለ ግን አሁን ስለማያስታውስ ረጅም ጊዜ እናወራለን። ረጅም ጊዜ ከሆነ ምናልባት ተቀየረ ይሆናል አይደል? አዎ እንዴ፣ በጣም ከአልሞስ 12 ዓመት ነው ምፍል ይሆናል። ረጅም ጊዜ 12 ዓመት ነው። ምገታውን ጀመረ ማለት ነው አይደል? አማን ነው? ሰላም ጤና ስራ ሁሉ ሰላም። እንግዲህ ትናንትናና ከትናንት ወዲያ ለረጅም ዓመታት ለኛ ሲያጨበጭቡልን አልበማችን ሲገዙ የነበሩ ሰዎች እንደዚሁ ታመው እንግዲህ ባይምሮ በሽተኛ ሆነው አማኔልም በሄድንባቸው ሰዓት ላይ ያየናቸው እና እኛ ሄደን በምንሰራበት ሰዓት ላይ እንደ ቴራፒ ነው የሰጠናቸው እና ልነግርህ በማልችል ሁኔታ ቪዲዮውን ታየዋለህ። እንደዚህ ማይጠበቁ ቦታዎች ስለሆኑ ትክክል፣ በጣም አይዲያው ትልቅ ነው። በጣም በጣም ደስ ይላል። እና ከኛ የቀረበ የለም ለህዝቡ። ትክክል። የግድ እሱም ነው እኮ አረኛ ነን እኛ ላይ እኮ ሁሉም ነገር እኮ በህዝቡ ፍላጎት የሚወጣ እንጂ ተወደደ ነው። ይሄን ነገር ያገኘነው እኮ በሱ መውደድ በሱ ፍቅር ነው። ያ ከሌለ እኮ የለም። እግዚአብሔር ያክብር። የኛ ስራ አሁን እዚህ የምትሸጠው ምን የምትለው እቃ ነገር አይደለም። በጣም በጣም ስለወደደ ነው ይሄኛውን ተከባብሮ እዚህ ጋር መጥቶ ሰው የሆነ ነገር የሚልህ እኮ በሰው ይመጣ ነው። ይሄኛው ደግሞ አንድ ስቴፕ ከፍ የሚለው ከተለመደው ብር ምናምን ከሚለው አለፍ ያለ ነው። አርት ቴራፒ ነው። በአርት ትሪንት የማድረግ ነገር ነው እና ማይክ ያው ድጋሜ የሆንብህም መቼ አሁንም ስይ ልክ ነው። እኔ አንደርስታንድ አደርጋለሁ። በዛ አይነት እንትኑ ጥሩ ስለሆነ አይዲያውም ጥሩ ስለሆነ እሱን ማድረግ እንችላለን። ዶክተሮቹ ይሉታል እኮ እንደዚህ በአርት ማከም። ቆይ አንዴ በእናትህ፣ ምንድን ነው ጉንጬ ላይ እየሮጠ ነው የሆነ ነገር በእናትህ መጣ እንዴ? ኤንዌይስ እና ፀሐዬ እሱም የአእምሮ ህመምተኛ ነው። ለዛም ነው በዚህ ደረጃ እየረዳ ነው ያለው እና አልፎ አልፎ እንደዚህ። እስኪ ለማንኛውም ቼክ አድርጌው ልምጣ። መጣ። እሺ ቴዲ እንዴት ነህ? ሁሉ አማን? አዎ የእኛ ስራ ታውቋል። አንዱ ጋር ሲቆም ቀረጽ አንደኛው ጋር ይኖራል፣ አንዱ ጋር ሲቆም አንደኛው ጋር ይኖራል። ስራ አሪፍ ነው። ረጅም ጊዜ ካየሁት ገና ዛሬ ነው። ከሶርት አመት በፊት እኛን ስራ ስንሰራ ከውጭ መጥቶ ሰፖርት ያደረገን ነበረ። በገንዘብም በምንም ሰፖርት ያደረገን ነበረ። ድሮ ፒነት ነበረ እና አሁን አያስታውሰውም። ለዛ ነው አስታውሰዋለሁ። ረጅም ጊዜ ነው። ምክንያቱም በእድሜ ያው በጣም ያኔ ጩጬ ነን እና ስንት ሲለን ረጅም ጊዜ ነው። ብሬት ሄደ ሽንት ሳይነግረኝ ነው እንደሚሸናው እሱ። ቁጭ አላችሁ ረጅም ሰዓት። አንዳንዴ የማይገባኝ ነገር አለ። የሆነ ነገር የነገራችሁ አይነት ምናምን ይመስላል። የሆነ ነገር የነገራችሁ ምናምን ፊታችሁ ትንሽ ቀየር ብሏል። ደስ አይልም። ብሬን አትስሙት። እውነቴን ነው ቴዲ። እኔ ለምን ብሬን ብዙ አውቀዋለሁ እና የራሱን እንትን አያውቀውም። ስለ ሰዎች አንዳንዴ ዝም ብዬ ማውራት ደስ አይለኝም። ዝም ብሎ እንደ ጣራ ድመት ላይ የሚውል ሰውዬ ደስ አይልም። በጣም የሚያስጠላ ነገር ነው። እናንተ አሁን ስሜታችሁ የተሰበሰበ አይደለም። አሁን ቅድም እንደነበረው አይነት ስሜት አይደለም። አይ ኖ ስለ ስራ እያወራ ነበርና እንደ አጋጣሚ እንዲሁም እሱ እየነገረኝ ነበር
አው ግን እኔ አንድ ማይስቲማችን የነገርኩት ነበር ኳስ ጨዋታው ነበር እንዴ ማጥ ቢጥቢ ምናምን ተጫውታችሁ ታቃላችሁ አሪፍ ነገሮች ነበር እኮ አው ግን ሌላ እኔ ግን አንድ ነገር የማይገባኝ አለ እዚህ ሀገር ልጅ ሚካኤል ቴዲ እነቴ ምን ማለት ነው አይታችኋል እዚህ ጋር አሁን እንትን ማን ነው ሽንት ቤት ስትሄድ ማን ተብሎ ነው ወደ ሽንት ቤት ላይ ተጻፈ መጸዳጃ ቤት ተብሎ ቶይሌት ተብሎ ከመጻ መጸዳጃ ቤት ይባላል አንዳንድ ቦታ ስትሄድ እንደዛ አውጥቶ ግን የኛም አንዳንድ ቦታ ግን ሁሉ ጊዜ ዝም ብሎ በፈረንጅ ነው ብቻ መጻፍ ነው በአማርኛ ሁለት ቋንቋችን እኮ እኔ አጥሚት ነው የምወደው አይቀርም አጥሚት ደስ ይለኛል አጥሚት የእናቶች አጥሚት አቤት ግን አጥሚት የላቸው አንተ ነው የላከው ይሄን ቀደም ዋ ብለ እሱ መሰለኝ ያመጣል ተጠጥቻለሁ ዋ ብላ ልጅቷ አስተምጣለ አስተሳሰብ አሁንና በቃ ነው በቃ ታሳዝነኛለች እቺ ሀገር እነቴን አሁን ከማሳዘንም ያለፈ ያሳቀቸኝ ነው በቃ ሰው በእንግሊዝኛ አብዷል ትምርት ቤቶች በእንግሊዝኛ ቡና ቤቶች በእንግሊዝኛ አማርኛ ከላይ እንግሊዝኛ ከስር እንኳን ቢሆን እኮ ጥሩ ነው አሁን እኮኛ ቀኝ አልተገዛንም ይያለን በቃ ኦሬዲ እኮ ቀኝ እየተገዛን የነጮችን ብቻ ያዘን ገበያው እኮ ያበሻ እኮ ነው ደሙሉ ገበያው እኮ ያበሻ ነውና አንዳንድ ጊዜ የሚደረገው ነገር ትክክል አይደለም እነቴን ነው እና በቃ እንደው ዘፋኞች ራሱ ዝቆ ዘፋኞችም አማርኛ ዘፈን አሁን በእንግሊዝኛ ማመስገን ደስ ይላል አማርኛ ዘፈን ቴንክ ዩ መጨረሻ ላይ እኔ ምን ለምን እንደዲ ወለት እንደም ለአሜሪካን ኤምባሲ እና እንግሊዝ ኤምባሲ ስፖንሰር ያደረጉ አይመስልም በዚህ ጉዳይ አስካለት ምን ነው እኔ በጣም በቃ የሚገርመኝ ነገር ቢኖር እሱ ያስቀኛል በጣም እኔም አንዳንዴ እቆላለሁ ታንክ ዩ ለና ወዲያው ተሎ ያመሰግናለሁ ላለኝ ለምን መሰለ ተጽዕኖ ይፈጥርብኛል እኔ እንኳን ምናልባት ደሞ ውጭ ቆይቼም እኮ ነው እንግሊዝኛ አስከዚህ ነው ጥላቻም ያለኝ እንኳን ሆኖ ሳይሆን የሀገሬ ቋንቋ ላይ ትንሽ ነው እነቴን ነው ማለት ትምርት አይማኖትን አገረን ባህልን ቋንቋን የሚነጥቀ ትምርት ጥንቅር ብሎ ይቀርብኝ ተስማማለ በዚህ እኔ በጣም ደስ አይለኝም እና አንዳንድ ጊዜ እኔ ግን ለሁሉም የፈለገ ነገር ይቀር በቃ እንትን ምንድነው እኔ አሁን እኔ የብላክ በርን ደጋፊ ነኝ ምን አገባኝ ወነቴ ነው ማለት የብላክ በርን ደጋፊ የወረደ ቲም ደጋፊ ስትሆን ሐሳብ መስጠት አትችልም መቀበል አትችልም በቃ ከጫወታው ውጪ ነው የምትሆነ ያርሴናል የማንቸስተር ዩናይትድ ምናምን ደጋፊ ቆቅ በቃ እንደዚሁ ነው ቆይ በእናት ከዚህ ከኮሪያ ኤምባሲ ነው የሚሰማ ቻዮ ሹንሻይ ሹንሻ አው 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 ሹታማ እኔ አንዳንዴ ኮሪያ ኤምባሲ ቻይና ኤምባሲዎች ምናምን አንዳንዴ የማስተር ጎም እሰራላቸዋለሁ እና በቃ ያናድዱኛል በቃ የሆኑ ሽማግሌዎች አሁን በቃ መጠው ከእነሱ ጋር እንትን አንዳንዴ እኔ የተማርኩት አክሰንታቸው ከባድ ነው እና እንትኑን አይገባኝም አንዴ የሽማግሌዎቹ ምናምን ያውኔ ወጣቶቹ እነዚህ ምናምን የሚሉትን አሁን እኛ ሀገር የአራዳ ቋንቋ ምናምን ይባላል አይደል እነሱ ነው ያስቋቸው እና አሁን አንድ ሽማግሌ ያለ ነው የሚለኝ አልመጣም አልኩት እኔ ከዚህ የሚገልጥብኝ ነገር የለም እና በቃ እነሱ አይነቶችን ነገሮች ይሰራሉ ገንዘቡ ጥሩ ነው ምን ማስተርጎ ገንዘቡ ጥሩ ነው ለዶላር ነው የሚከፍሉ አንዳንዴ እነሱንም ብር እየቀላቀሉ ይሰጡኛል እኔ እነሱን ብር ደግሞ በጣም ነው የሚደብረኝ ታውቃለህ እኛ ሀገር ላይ ዋጋ የለውም እነሱ ብር ዶላር አራት በጣም አሪፍና አረ ኑልኝ ብሬ ኑ ማይ ጋድ ያዩት ግራል ጋለ ያዩት ቤቢ የኔ
ነፍሴ በላይ እንደዚህ ያለ ችግር አገባኝ። ይህም በአሁኑ መጣ እኮ እያየሁት ነው እኮ ሲቀየር እና ፊቱ ሲቀየር አየዋለሁ። ምን ይሆናል እና እጁን ኮንቲኒስ እንደዚህ ያደርገዋል። አሁን ወደ ሌላ ቦታ እንዳላይ ምናምን ሌላ ነገር ግራ ገባኝ እና ማለት በጣም ነው ያዘ። ምክንያቱም አሁን ዛሬ አጋጣሚው እንደገና አግኝቼ ብዬ ልነግርህ የነበረ ታሪክ ነበር። ከ12 ዓመት በፊት ነው የምተዋወቀው እና አንድ ኤልሻዳ የሚባል ኤንጂኦ ነበረ እና ያኔ አሁን ካስታወስከው የክብር አባል ነበር ፀሐይ እና ማስታወሰው የመጀመሪያ ጊዜ ሙቪ መስራት እንፈልጋለን ስንልህ አንድ አሜሪካዊ የፊልም ባለሙያ አስተዋውቀን ነበር። ሀበሻው ነው አሜሪካዊ፣ እዚህ ሀገር መጥቶ የሆነ ገዳምን ዶክመንተሪ ሊሰራ የነበረ ሰው። ከዛ እኛ ጋር መታችሁ አዳራሽ። እኔ ድሮ መስታወት የሚባል ቡድን ውስጥ እሰራ ነበርና ዛሬ እንደዚህ ወጣቶች ሆናችሁ እንደዚህ ተደራጅተው የሚሰሩ ሰዎች ያሉ አይመስለኝም ነበር ብለን ከዛ የክብር አባል እንድትሆን ነግረን በአንተ ስር ቤተሰቦቻቸው ሁሉ ኖረው አንድ ሁለት ቦታ ቤተሰብ ለማስፈቀድ ልደት ላይ ተገኝተ ነበር። አንዱ መስቀል ፍላወር አካባቢ አንድ ልጅ ቤት ቤት የምትባል ፎቶዎች አሉ። ከዛ ወደ አሜሪካ ስትመለስ ባህላዊ ድራም ገዝተህልን ሄድክ መጀመሪያ ጊዜ። ሁለተኛ ጊዜ ስትመለስ እንደገና ብር ሰጥተህን ሄድክ። በጣም ይህ ታሪክ ነበር እና ያኛውን እያሰብኩ እሱን ላወራ ስል እሱ አስደነገጠኝ። እኔ መጀመሪያ የመሰለኝ ቡና ኦር ወይ ሲጋራ ምናምን ቡና ወይ በቃ ምናምን የመሰለኝ። ከዛ የቆየ እሱ ቀየረ። ቆይ ልሂድ ሲል ይሄኛው ምንድን ነው አውቀህ ነው ወይ ታስታውሳለህ የምትለው እንደሚያማ አውቀህ ነው ወይ አልኩት። አዎ እና እንዳላወራ አደረገኝ። ከዛ አሁን መልሼ እዚህ ጋር በቃ ምን ላወራ እኔ ወሬ የለኝም መስማት ፈለግኩ እና ፊታችሁ ተቀየር ሲል አይ ለማስቀየስ ምናምን ነገር አይ አይደለም እኮ ትደነግጣ እንዴት ነ ከዛ ልክ ቻይንኛ ሲል ከዛ ምን እየፈለግኩ መጣሁ መሰለህ እየቆየው እሱ የሚጫወታቸው መጫወት ብቻ የሚያስደስት ከሆነ ያለኝ አማራጭ እሱ ብቻ ሆነ። አዎ እንደዚህ ነው ሲል አዎ እንደዚህ የቻይና ብር ስለሚዘል ልልኩ ስል ያለው አማራጭ እሱ ጨዋታ ጋር መዋረድ ነው። ግን ሲያወራ አንተ በዛ ቋንቋ ስታወራ ኮሪያ ነው ያልኩ ሳይ አይ እሱ እያወራ አይደለም ያሰብኩት ጋር የለም ከህመሙ ጋር ራሱ ዝም ብሎ አላ ስልክ አንስቶ እንደዛ እንዳለ ነው እና ምናልባት የሚቀጥለው ህንድኛ እሱ ነው ሀፍን ያደረገው። አንተ እንደዚህ ነበር እየተቀመጥከው እኔ ኖቲስ እያደረኩ ነው። እሱ ልክ ይህንን ሲያወራ እንደዚህ አልከኝ። አዎ በቃ እኔን ማየት ነው የፈለግከው። መነጽር ማድረግ በጣም ፈለግኩና አይኔ የት እንደሆነ እንዳያ አሁን መነጽር ካረግ አሁን ለምን አረክ እንዳይለኝ ሰራው ተውኩት አስጠጋሁት። የመጀመሪያ አንድ ታማሚ ሰው ስታገኝ ስፔሻሊ ደግሞ እንደዚህ አውቀው ሲሆን ትንሽ ይከብዳል። ያስደነግጣል። እንኳን እንደዚህ በጣም የምታውቀው የምታከብረው የምታደንቀው ሰው አሞታል ብለህ ይቅርና የማታውቀው እንደዚሁ ምንም ሳይሆን እንኳን ያን ሰው ሰላም ለማለት ምን ለማለት የምትደነግጣቸው የምትላቸው ነገሮች አለ። ሲከሰት ደግሞ ይብስ ከበድ ይላል። ግን ብዙ ጊዜ አእምሮ ህሙማን ላይ ተጨማሪ ህመም የምንሆንባቸው እኛ ነን። በጣም ደስ ይላል።